አሁን እያሉ ያሉት ሁሉንም ኃላፊነት መውሰድ ያለበት ህወሓት ነው። እኛ ህወሓት ነው ኃላፊነት መውሰድ ያለበት ለዚህ ሁሉ ቀውስ፣ እኛ ተላላኪ ነበርን ብለዋል ጠቅላይ ሚኒስትር አብይ። ቀደም ሲል በገለጹት እነሱ ያሉት ነው እነሱ ያሉት እርስዎ የሚሉኝ ይሄ አቅም የሌለው የታወጀ ነው እኮ ምነግር ያለው እኮ አይደለም አሉ እኮ ያኔ ጌቶቻችን ሌሎች ስለነበሩ ነው አሉ። ጠቅላይ ሚኒስትር አብይ ቃል በቃል ያሉትን ልግለጽልዎት። ቀደም ሲል በገለጽኩት መድረክ ላይ እኔና ለማ ሌሎች ጌቶችን ስናገለግል ነበር ብለዋል። ስለዚህ እንግዲህ በቀጥታ ባይገልጹትም እያሉ ያሉት የህወሓት ሰዎችን ስናገለግል ነበር ነው። ሌሎቹም እንደዚሁ የህወሓት ተላላኪ ነበርን ብለዋል፣ በተለይ የቀድሞ የብአዴን ባለስልጣናት። ስለዚህ ለዚህ ሁሉ ጥያቄ ለተላላኪነቱም ሆነ ለጌታን ሲያሳብ ማለት የጌታና የሎሌ ጨዋታ ከነበረ ተጠያቂ መሆን ያለበት ህወሓት ነው እንደ ድርጅት። እንደሱ ማለታቸው እኔ እንደሱ ማለታቸው አልቀየማቸው፣ ምክንያቱም ሰልፍ ነው። ሀገራውና ጸረ ሀገራዊ፣ ህዝባውና ጸረ ህዝባው ነው። እነዚህ ለምን በፍጥነትና በጥልቀት ብሎ ሄዶ ለምን ተረሳ ነው? ለምን ተረሳ? ይሄ ትልቅ ነገር ልክ የሚባተልህ ነው። ዘን ወደዚያ ሄድና አሁን እኮ ኢትዮጵያ ህዝብ መጠየቅ ያለበት ያን ቦታውን ገልጫለሁ፣ መነሳት ያለበት እነዚህን ማን ነው ተጠያቂው? ለምን አልተገባም? ሙስናና ብልሹ አሰራር ለምን አልተገባም? ተላላኪ ስለነበር ነው። ተላላኪ ቆይ መልሰሱ እና ይሄ ቲፒኤልኤፍ ተላላኪ ነበር። የቀን ጅብ ሰው በላው እግር እሳት መቀርሳ የሚባለው እና ምን ነው ይሄ እኮ ፀሐይ የመታው ግልጽ ነው። ተላላኪነታቸው ነው ያሉት እነሱ ስላሉ በምንም አልቀየማቸው። እኮ ጥቅም ነው ያንደርሳን። ሰው መስማቱ ነው አስገራሚ። ዘን ወደ ፌደራል እንሄድ። ፌደራል ህወሓት ስንት ሚኒስትሪያል ፖስት ነበር? አንድ ጊዜ 21 ነበሩ መሰለኛል። ካቢኔ እንትን ሶስት ነበሩ። ከዚያ በላይ የለም። መከላከያም የፌደራል ነው። ቆይ ንገረኝ። ቆይ ዝም ብሎ ሰው እንዲሆን ፈልጌ ነው። ይሄ አዎ 38 ነው። ስለዚህ በኢትዮጵያ ታሪክ አንድ ሌላ ተአምር፣ ብዙ ተአምር አይደለም ይሄ። ፎር ሄቨን ሰይ በእግዚአብሔር ይሄ እንዴት 94% ስልጣን የያዙት ያዛል? እንዴት ተላላኪ ያደርጋል? ስርዓቱ ይፈቅዳል ወይ? በግብር መክፈል ይሆን? በፌደራል ባጀት ይሆን? በምናምን ይሆን? ይሄ ብዬ ተላላኪ ከሆኑ ላኪ ነው ተጠያቂ? ተላላኪ ሁለቱም ላኪ ለጥቅሙ ነው። ተላላኪ ግን አገንስት ዘ ኢንተረስት የራሱን ጥቅም ነው የሚሸጠው ያለ። ተላላኪ ላኪ እኔ ዩኒቨርሳል ነው የምልህ፣ ላኪ ለጥቅሙ ነው። ተላላኪ ደግሞ ጥቅሙ ሲሸጥ ነው። ተላላኪ ነው የሚሰደው እንጂ ላኪማ 5 ሳንቲም አትደርስበትም።